بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد أحبتي في الله حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله أنه زاريها سباتين يون حديث أن برر لن مالتنا بزي حديث رسول عليه الصلاة والسلام سلا عند إسلاموي سرآت ويم آدب يستمرون. يه سرآت يسلامتا سرآتنا بإسلام سلامتا أسم الكتوم رسول عليه الصلاة والسلام من لمن كدمو سلام مالت اندال لبت انديهم دقمو سلامتان اس كدمن يمن لاتشو سووش انمان ناتشو انديهم دقمو سلامتان كدمو يميلو سووش يميا كربو سووش بإسلام السيال لاتشو درجة انديثنو هين انهلو رسول عليه الصلاة والسلام استمرون قلس اولنو ياللفوتم. أبي هريرة رضي الله عنه وارضاه سيناقرو رسول عليه الصلاة والسلام عنده بلوال لارم يسلم الراكب على الماشي والماشي على القاعد والقليل على الكثير وفي رواية للبخاري والصغير على الكبير. حديثات جنية هنا رسول عليه الصلاة والسلام بزي حديث من دنو ميلوتم يسلم الراكب على الماشي عندو من النبلو يتجانا يهونا سو ويم ترانسبورت لاي ياللسو وينم دقمو كبت لاي هونو يتقواز ياللسو فرس لي هوني چلال قمل لي هوني چلال أهيال لي هوني چلال وي دقمو زمناوي ترانسبورت موترسايكل نبلو مكينا نبلو ليلو چمانتنو اندزيه اين لاي ياللو تجنو ياللو ويم دمو ايشوفرو ياللو ترانسبورت لاي ياللو يهونو سو وچ قدم يالنا تشولنا تقالو على الماشي باقر يميهد لميهد سو سلام تاني ياكر بوار لمسالي عند سو مكينا ينداي يهدنو للان يودمو باقر يهدنو ما انو قدمو سلام تان ما قرب ياللبت يا مكينا لا ياللو سويينو مال لكن دزيهو لكن دزيهو لمسالي سويو سويو بمن لينو النبل اهيا لين فرس لينو للان يودمو باقر يهدنو يا فرس لا يالو سوية بقرو لم يهدو سوية كرمو سلام تاني يا كربلت السلام عليكم يبالون والماشي على القاعد دقمو يتقواز يالي هنا سوية هيدي على سو دقمو كوش يالن سوء سلام تاني يا كربلت قلت نوار الله لما السارين يكوش بيالو عبد الله ومحمد بعد قبي يهدنو يالي فنو يا يهدي على سوية كوش لانو سوء نعم سلامتان يا كرب السلام عليكم يبلو والقليل على الكثير دغمو بزو يهمو جماعو تشالو يتوسنوال انبلنا ازي غار 10 سوو تشالو 2م 3 نو بزي بكل ليلوچ يالفو نو انزي قطراچو تنش يهونو تسوچ بزو بهونو تسوچ لاي سلامتان قدمو يا وردو بيلاو ده هي بخارينا مسلم يذكو حديث نو بخاري لبيچاچو بزغبو تدغمو حديث والصغير على الكبير تنش دغمو يهونا سو بادمي تلك لهونو سووش دقمو بالنسو لاي سلام تاني اورد انجريه آدابو ايهنو مالتن نعم آدابو ايهنو سويهو ترانسپورت لاي يال ليهون اندهونا ترانسپورت لاي يال ليهون اندهونا يا سويه باقر لال سويه سلام تان ما قرب اللبت يهي تواضو ان يستمرال لالو متنانس ان يستمرال لالو سويهو مكينا ليهونو قران داي متابت كرات ان داي متابت نعم لزا سويه من يمارغ اللبت كرمو سلامتان ما قرب اللبت حقو يهنو تككلين يوم انقدي يهنو يهسوي نفسي يوم دات كوفس نفسي يوم يبلاين نتهابتا من نتن داي السمات كرمو ارسو سلامتان ما قرب اللبت. نعم فالراكب اكمل حالا من الماشي فيسلم عليه ولا يتعاظم. منالو علماء سيناقروا يهي ترانسبورت لاي يالو يهونا سويي كأغرنيو أنصار سنيو يتشاربو تالين ميقنيو سلزي بزاب أغرو ميرو سويي لاي سلام تانا كربان مكرارات ميبان نقر برسو لاي انداي فتر. نعم والماشي على القاعد
እንደዚሁ ደግሞ እየተጓዘ ያለ የሆነ ሰው መንገድ ላይ ያለ የሆነ ሰው ቁጭ ባለ ሰው ላይ ሰላምታን ያወርድ ነው። ይሄም የሚያመለክተው ምንድነው? እየሄደ ያለ ሰው ቁጭ ካለ ሰው እንደሚሻል የሚያመለክት ነው አሉ። فإن من دخل أو آتى إلى أناس فإنه يسلم عليهم لمثالي سويو ቤት ውስጥ ይገባል ለነበ ቤት ውስጥ ይገባ ቤት ውስጥ ቁጭ ያለው ሰውዬ ነው ሰላምታን የሚያቀርበው ወይስ ከቤት የሚመጣው ሰውዬ ነው? ወደ ቤት የሚገባው ነው? ቤት የሚገባው ነው። ልክ የነዚህ ሁኔታ እንደዛ ነው አሉ። ማለትም ሰውዬው ወደ ቤት መጥቶ አንኳክቶ السلام عليكم ورحمة الله وبركاته ብሎ እንደሚገባው ሁሉ ያ ቁጭ ያለው ሰውዬን በሚያየው ጊዜ እሱ መንገድ ላይ እንቅስቃሴ ላይ ያለው እሱ ነውና በዛ ሰውዬው ላይ ሰላምታን ያውርድ። فهذا الماشي مع القاعد بمنزلة الداخل على الناس ይሄ ቁጭ ያለው ሰውዬ ከዚህ ከሚንቀሳቀሰው ከሚጓዘው ሰውዬ አንጻር ስናየው ልክ ቤት ውስጥ ቁጭ ብሎ ሌላ ሰው ከውጭ መጥቶ እንዳንኳኳና ወደ ቤት እንደገባ የሆነ ሰው ጋር የተገናኘ ነው ወይም ደግሞ የሚያይዝ ነው። ይሄ ሰው የሚያይዝ ነው። ይሄ ሰውዬ ቦታ ላይ ቁጭ ብሏል፣ ያኛው ሰውዬ ግን እየተንቀሳቀሰው ነውና የሚንቀሳቀሰው ሰውዬ ሰላምታን ማቅረብ አለበት ማለት ነው። والقليل على الكثير እንደዚሁ ደግሞ አሉ ረሱል አለይሂ ሰላቱ ወሰለም ጥቂት የሆኑ ሰዎች ቁጥራቸው አነስተኛ የሆኑ ሰዎች ብዙ የሆኑ ሰዎች ጋር ቢገናኙ ቁጥራቸው ጥቂት የሆኑ ሰዎች ብዙ በሆኑ ሰዎች ላይ ሰላምታን ማወርድ አለባቸው። ለምንድን ነው? ጀማአ ክብር አለው። ጀማአ ክብር አለው። ጀማአ ያለው እጣ ፈንታ ትልቅ ነው። ስለዚህ በእስላም ጀማአ ስለም ክብር ስላለው እንዲሁም ደግሞ አስበት ናቸው ሐቅ ላይም ለመሰባሰብ እንደው ይጸኑ የቀረቡ ስለሆኑ ብዙ የሆኑ ሰዎች ላይ ጥቂት የሆኑ ሰዎች አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለው መጀመር እንዳለባቸው የሚያመለክት ነው። والصغير على الكبير እንደዚሁ ደግሞ ትንሽ የሆነ ሰው ልጅ የሆነ ሰው በእድሜ ትልቅ የሆነ ሰው ሲያጋጥም ቀድሞ እርሱ ነው ሰላም ማለት ያለበት። ህፃን ወይም በእድሜ አነስ ያለ ሰው ተለቅ ያሉ የሆኑ ሰዎችን ማክበር አለበት ግን ምን አሉ ዑለማዎች ሲናገሩ፣ ለምሳሌ ትልቁ ሰውዬ ራኪብ ሆኖ ወይም ትራንስፖርት ላይ ሆኖ መኪና ላይ ሆኖ ትንሹ በእግሩ ቢሆን ወይ እየሄደ ቢሆን ወይ ቤተቀምጠ ቢሆንስ እንዴት ነው የሚሆነው? የትኛው ነው ቀድሞ ሰላም ማለት ያለበት? فلو قيل بان الراكب يسلم باعتبار انه قد اشتمل على وصف يتطلب منه البداءه بالسلام على غيره ممن لم يكن بهذه المثابه ምንድነው ይሄ ሰውዬ? ለምሳሌ ትልቁ ሰውዬ ትራንስፖርት ነው ያለው። ስለዚህ በእግር ያለን ሰው ወይ የተቀመጠ የሆነን ሰውዬ ቀድሞ ሰላም ማለት አለበት ነው ያለው ሐዲሱ አይደለም እንዴ? ነገር ግን ትልቅ ሰውዬ በሚሆንበት ጊዜ የሰውየውን ትልቀት የሰውየውን ክብር መጠበቅ አለበት ነው። ህፃን ልጅ ያየው የሆነ እንደሆነ በእድሜ ያነሰ ሰው ልጅ ሊሆን ይችላል፣ ወጣት ሊሆን ይችላል፣ ያ ሰውዬ ሽማግሌ ከሆነ ለምሳሌ ቀድሞ ሰላም ማለት ያለበት ይሄ ወጣቱ መሆን አለበት አሉ ለማወቻችን። ወለው ካነ ልከቢሩ ራኪበን አው ማሽየን ፈሃዛ ተርቢየቱ ሊስቲጋር ይላሉ። ይሄ ሰውየው ትልቁ ሰውዬ መኪና ላይ የሚሆን እየሄደ የሚሆን ይሄኛው በእድሜ የሚያንሰው የሆነው ሰውዬ ያንን ሰው ለክብሩ ሲባል ሊያክብሩ ስለሚገባና በእድሜ ያነሱ ሰዎች ትላልቆችን ማክበር እንዳለባቸው ሊማርና ሊታነጽ የሚገባው በመሆኑ እርሱ ቀድሞ ትልቁን ሰውዬ ሰላም ማለት አለበት። መኪና ላይ ስለሆነ እሱ ሰላም ይበለኝ ብሎ መኩራራት የለበትም። ያ ትንሽ የሚባለው ግልጽ ነው አይደለም? نعم ህፃናት ትላልቅ ሰዎችን ወይም አነስ በእድሜ አነስ ያሉ ሰዎች ተለቅ ያሉ ሰዎችን ማክበር እንዳለባቸው ማስተማር አለብንና ነው። እሺ እኩል ቢሆኑስ? ወለው አነሁ ተሳወት هذه الامور እኩል ከሆኑስ? ለምሳሌ ሁለት ሰዎች ናቸው በመኪና የተገናኙ ሁለቱም አንዱ ወደ ቀኝ አንዱ ወደ ግራ እየሄደ ነው። የትኛው ነው ቀድሞ መጀመሪያ ያለበት? እዚህን ጊዜ አልከቢሩ አሐቁ አን ይብተዳ ቢሰላም ትልቅ የሆነው ሰው በእድሜ ትልቅ ተለቅ ያለው ገፋ ያለው ሰውዬ እርሱ ለእርሱ ሰላምታ ሊቀርብለት ይገባል። ለምሳሌ ሁለት ሰዎች መኪና እየሄዱ ነው። አንደኛው ወጣት ነው፣ ሌላኛው ደግሞ ጎልማሳ ነው። እየሄዱ ነው እንበል። አንዱ ወደዚህ አንዱ ወደዛ፣ ሁለቱም መኪና ውስጥ ናቸው። ቀድሞ ሰላም ማለት ያለበት ማን ነው? ወጣቱ ነው። ግልጽ ነው። ለምን? ያ በእድሜ ይቀድመዋልና። ናም እርሱ ቀድሞ የወጣቱ ሰላም ማለት አለበት። እንደዚሁ ደግሞ ዓሊም ቢሆንስ? አንደኛው ደግሞ ዓሊም ያልሆነ ቢሆንስ? ዓሊም የሆነው ሰውዬ ክብር ስላለው ዕልም ያለውን ሰውዬ ቀድመን ለእርሱ ሰላምታ እኛ ነው ማቅረብ ያለብን።
እርሱ በእኛ ላይ ሰላምታውን እስከሚያቀር መጠበቅ የለብንም ነው እንዴ? እርሱ ስለምን ሰላም ያለኝም አይባልም። ላ አንተ ነህ ቀድመህ ያንን እውቀት ያለውን ሰውዬ ክብር ስላለው ቦታ ደረጃ ስላለው ቀድመህ አንተ ነው ሰላም ማለት ያለብህ። እንደዚሁ ደግሞ ለምሳሌ አንተ በእግርህ እየሄድክ ነው፣ አባትህ በመኪና መጣ እንበል። አሃ እርሱ መኪና ላይ ያለውና ሰላምታ ማቅረብ አለበት ማለት የለብህም። አበደን ላላላ አንተ አባትህን ማክበር አለብህ፣ ለአባትህ ተናናሽ መሆን አለብህ፣ ለወላጆችህ ተናናሽ መሆን አለብህና ቀድመህ አንተ ነው ሰላም ማለት ያለብህ። ይሄና ይሄንን የመሰሉትን ነገሮች ከግምት አስገብተን መሆን አለብን ማለት ነው። نعم اذا ሁለቱ ደግሞ ሁለቱም አንድ ላይ ሆነው ቢሆንስ እንበል በላጩ ማንኛውም ጊዜ ቀድሞ ሰላምታን ማቅረብ ነው። ቀድሞ ሰላምታን ማቅረብ ትልቅነት ነው። አንደኛ አንተ ለመልካም ነገር ሙባደራ ወይም ደግሞ ምንድነው ፍላጎት እንዳለህ ያመለክታል። ለመልካም ነገር እንደምትቻኩል የሚያመለክት ነገር ነው። ሁለተኛ ደግሞ የሰዎችንም ፍቅር ያወርሳል። ቀድሞ አሰላሙ አለይኩም ማለት በእነርሱ ላይ ሰላም ማድረስ ሁሌም ቢሆን ቀድሞ ሰላምታን ለማድረስ መሞከር መቻል ነው፣ ቀድሞ መገኘት ነው። ሰዎች አብስተ ሰላም ስትላቸው ቀድሞ በእነሱ ላይ ሰላምታን ስታወርድ ለአንተ ያላቸውም አመለካከት የተሻለ የበለጠ ይሆናልና ማለት ነው። ሴትና ወንድ አጅነቢ ይሆኑስ ቢሆኑ እንዴ? ወንዶች ሴቶች ላይ ሰላምታን ለምን ማቅረብ አለባቸው? ወይም ደግሞ ሴቶች ለወንዶች ለምን አልተባለም? እዚህ ሐዲስ ላይ አንድ ጊዜ ረሱል አለይሂ ሰላቱ ወሰለም ለተከሰው በመንገድ እየሄዱ ሳለ የተወሰኑ ሴቶች መንገድ ላይ ቆመው ነበር፣ ቁጭ ብለው ነበር። ከዛም ረሱል አለይሂ ሰላቱ ወሰለም በእጃቸው እንደ ሰላም ብለዋቸው አለፉ የሚል ሐዲስ አለ። ይሄን ሐዲስ ግን ዑለማዎች ደካማ እንደሆነ ተናግረዋል። እንደውም በሌላ ሪዋያ ረሱል አለይሂ ሰላቱ ወሰለም በእኛ ላይ ሰላምታን አወረዱ፣ አሰላሙ አለይኩም ብለውን አለፉ ብለው መናገራቸውን አንዳንድ እንግዲህ አስማ ቢንት የዚድ ባስተላለፈችው ሐዲስ ላይ ተጠቀሰ ነገር አለ። ግን ምንድነው ትልቁና ዋነኛው ቁም ነገሩ ምንድነው? ሴቶችና ወንዶች ይሆኑ እንደሆነ ወንዶቹና ሴቶቹ ወጣቶች ከሆኑ ፊትና የሚፈራ የሆነ እንደሆነ ወንዶቹ ለሴቶቹ ሰላም አለይኩም ማለታቸው ወይም ሴቶቹ ወንዶቹ ላይ ሰላምታ ማውረዳቸው ፊትና የሚፈራ የሆነ እንደሆነ ሰላምታ ማድረሱ ወይም ደግሞ ማቅረቡ ተገቢ አይሆንም፣ ፊትና እስከሚፈራ ድረስ። ለምን? ፊትና እንዳይከሰት ጥረት ማድረግ ስላለብን ማለት አንዳንድ ዑለማዎች እንግዲህ ግልጽ በሆነ መልኩ ያስቀምጣሉ ማለት ነው። ለምሳሌ ወጣቶች ናቸው፣ ሴቶች ባሉበት በኩል አለፉ። ለነዛ ሰዎች ሰላም አለይኩም ብላችሁ መሄድ አለባችሁ ማለት የለብንም፣ ለሴቶቹ ማለት ነው። ለምን? ፈተና የሚፈራ የሆነ እንደሆነ። ፈተና የማይፈራ ከሆነ ለምሳሌ ወጣቶች እየሄዱ ነው፣ በእድሜ ገፋ ያሉ ሴቶች አሉ፣ እናቶች እንበል፣ አንድ ቦታ ላይ አየዋቸው። በነዛ ሰዎች ላይ ሰላምታን አውርደው መሄድ አለባቸው፣ ትላልቅ ሰዎች ነው፣ ፊትና አይፈራምና እናቶች ናቸውን። እንደዚሁ ደግሞ ሴቶች ናቸው፣ ወጣቶች ናቸው። ለምሳሌ አባቶቻቸው ቆመዋል እንበል፣ የሆነ ቦታ ላይ ያገኟቸው፣ እነሱን ሰላምታ ማቅረባቸው ፈተና እስከማይፈራ ድረስ ምንም ችግር እንደሌለው ነው ዑለማዎቻችን የሚያስቀምጡት፣ ፊትና እስከማይፈራ ድረስ ማለት ነው። አህበቲ ፊላህ ኢዘን ግን ሁሌም ቢሆን ግን ቀድሞ ሰላምታን ማቅረብና መጀመሪያ ሰላምታ ከሚያቀርቡ ሰዎች መሆን አላህ ዘንዳ በላጮቹ እነሱ እንደሆኑ ረሱል አለይሂ ሰላቱ ወሰለም ኢነ አውለ الناስ ቢላሂ ምን በደአሁም ቢሰላም በማለት ግልጽ በሆነ መልኩ አስቀምጠዋል። ማንኛውም ጊዜ ለሰዎች ቀድሞ ሰላምታን ማቅረብ አለብን ነው። نعم አንድ ጊዜ ረሱል አለይሂ ሰላቱ ወሰለም ለአቢ ኡማማ ረዲየላሁ ዐንሁ አርዳህ ሲናገሩ قيل يا رسول الله الرجلان يلتقيان ايهما يبدا بالسلام ሁለት ሰዎች መንገድ ላይ ይገናኛሉ የትኛው ነው በሰላምታ ቀድሞ ማቅረብ ያለበት? اولاهما بالله تعالى ወደ አላህ የቀረበ ወደ ያላህን ውዴታ የፈለገ ወደ አላህ Subhanahu Wa Ta'ala ዘንዳ نعم ቅርብ የሆነ ሰው ቀድሞ ሰላምታን ያቀርባል ነው። እንግዲህ መቻኮል አለባቸው። ይሄ ወደ አላህ ቅርበት መመዘኛ ስለሆነ ቀድሞ አንዱ መሰላምታን ማቅረብ አለበት ነው ረሱል አለይሂ ሰለላም። ነገር ግን ያ ሰውዬ ቀድሞ ሰላምታ አይደለም ብሎ ማለት ወደ አላህ Subhanahu Wa Ta'ala የቀረበ አይደለም የሚለውን ግንዛቤ ግን እንደማያሳይ ከዚህ ጋር መረዳት ይኖርብን አህበቲ ፊላህ ማለት ነው። ኢዘን በዛሬው ደርሳችን ስለ ሰላምታ አደብ ስርዓት እንግዲህ አጠር ባለ መልኩም ቢሆን ዋና ዋና አንኳ ነጥቦችን በማንሳት ለማየት ሞክረናል። በዚህ መልኩ እንግዲህ እስላም ሁሉንም አዳብ ስርዓትን እንግዲህ
አስተምሮናል ማለት ነው። ትልቅ የሆነ ዲን ያለን ሁሉን ነገር ያደረሰ ሁሉን ነገር ያቀፈ የሆነ ዲን ያለን አልহামዱሊላሂ አላ ኒዕመቲል ኢስላም ወጀዛኩሙላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።